charges ነው ስለዚህ በሁለት ቻርጆች መካከል የሚኖረውን ፎርስ ማግኒቲዩድን የምናገኝበት coulombs law አለ ፋክተሮችን ምናምን ነገር እነሱን መነግራችኋለሁ እዚህ ጋር እንደምታዩት we have two charges positively charged particles አሉ ስለዚህ በሁለቱ መካከል repulsive force ይኖራል ይሄ repulsive force ምን ላይ ዲፔንድ ያደርጋል ማግኒቲዩዱ አንደኛ amount of charge ሲጨምር ሁለት ፋክተሮች አሉ እዚህ ጋር amount of charge ሲጨምር ፎርስ ይጨምራል ሁለተኛ ደግሞ በመካከላቸው ያለው ዲስታንስ ሲጨምር ፎርስ ይቀንሳል ስለዚህ coulombs law የሚባል ስለ ሁለቱ ፎርሶች ማግኒቲዩድ የሚያጠና የፊዚክስ ፕሪንሲፕል አለ ምን ይላል መሰላችሁ the force between two charges is directly proportional with the product of the charges ይላል የሁለት ቻርጆች አሉ q1 times q2 እና it is inversely proportional with the square of the separation between them ይላል ስለዚህ ቻርጆቹ ላይ ደብል ሲሆን አንደኛው ደብል ባረገው ሙሉ በሙሉ ፎርሱ ደብል ይሆናል እዚህ ጋር ግን ዲስታንሱ ደብል ቢሆን በአንድ አራተኛ ይቀንሳል ፎርሱ ማለት ነው ኦኬ ስለዚህ ሁለቱን ጆይን በመናረግበት ጊዜ ፎርሙላችን ምን ይሆናል መሰላችሁ F = K times Q1 Q2 over R² ስለዚህ የcoulombs law በመጠቀም we can have this formula which is used to determine the force between two charges ማለት ነው እዚህ ጋር ያሳያችሁ በሁለት ፖዚቲቭ ቻርጆች መካከል ነው ያ ግን በፖዚቲቭ እና በኔጌቲቭ መካከል ይሆናል መሆንም ይችላል ማለት ነው ተመሳሳይ ሲሆኑ ፎርሱ ሪፐልሲቭ ፎርስ ይሆናል ተቃራኒ ሲሆኑ አትራክሽን ፎርስ ይሆናል ማለት ነው እንጂ በማንኛውም ቻርጅድ ቦዲ መካከል there will be a force እና ያ ፎርስ በዚህ ፎርሙላ ዲተርማይን መደረግ ይችላል ማለት ነው እስቲ አሁን ኤግዛምፕል እኔ የመጀመሪያው ኤግዛምፕል let us assume that there are two charges q1 2 microcoulomb እና q2 at some distance 6 microcoulomb እና በሁለቱ መካከል ያለው ዲስታንስ 30 cm ላርገውና find the force between them እሺ ስለዚህ በሁለቱ መካከል ያለውን ፎርስ ምንድነው find the force between the two charges ነው ጥያቄው ስለዚህ K Q1 Q2 over R² እናደርጋለን here K ማለት constant ነው it is 9 times 10 to the power of 9 ነው so we can use Q ደግሞ 2 micro ስለሚል micro ማለት it is 10 to the power of -6 ነው እዚህ ጋር 6 times 10 to the power of -6 አለን ይሄኛውን እዚህ ጋር ወደ ሜትር መቀየር አለብን 0.3 ሜትር ይመጣል so 0.3 ማለት 10 to the power of -1 3 times 10 to the power of -1 ነው ይሄንን ስፔር እናደርጋለን አሁን to make our calculation easy ማለት ነው ምን እናደርግ መሰላችሁ እዚህ ጋር power of 10ዎቹን አንድ ላይ እንሰብስባቸው እዚህ ጋር 9 አለ እዚህ ጋር -6 እና -6 -12 አለ ስለዚህ 10 to the power of -3 ይመጣል 10 to the power of 9 እና 10 to the power of -6 -12 ማለት ነው -3 ይመጣልናል እዚህ ጋር ከዛ ቁጥሮቹን ለብቻ ስናበዛ 9 times 2 times 6 ማለት ነው ስለዚህ ይሄ ማለት ደግሞ 12 ሲባዛ በ9 እንደማለት ነው 90 ሲደመር 18 108 ስለዚህ 108 ይመጣል ከስር ደግሞ ይሄ ስኩዌር ሲደረግ 9 times 10 to the power of -2 ይሆናል ስለዚህ ይሄኛውን
በዚህ ባጠፋው ጀስት 12 ይመጣል። ጂ ማይነስ 2 ወደ ላይ ስትሄድ ፖዚቲቭ ትሆናለች። ስለዚህ ከማይነስ 3 ጋር ሲደመር ማይነስ 1 ይመጣል። ሶ እንደምታዩት መልሳችን ምን ሆነ? 1.2 ኒውተን ሆነ ማለት ነው። እስቲ ሁለተኛው ኤግዛምፕል ደግሞ 5 ማይክሮ ኮሎምብ እና እዚህ ጋር ደግሞ 2 ማይክሮ ኮሎምብ አሉን። ሁለቱም at the distance of ዲስታንሱን የቅድሙን ዲስታንስ እንጠቀመው ለሆነ ነገር ስለምፈልገው ወደ በኋላ ታዩታላችሁ። ሶ በሁለቱ መካከል ያለው ፎርስ F is equal to እዚህ ጋር የቅድሙ ፎርሙላ ስላለልን እዚህ ጋር አለ ያው K times Q1 Q2 over R ስኩዌር ስለሆነ ዳይሬክትሊ ሰብስቲቱት ማድረግ እንችላለን። K 9 times 10 to the power of 9 ነው። ከዛ እዚህ ጋር 5 ማይክሮ ኮሎምብ እና 2 ማይክሮ ኮሎምብ ሳባዛው 5 times 2 10 ማለት እችላለሁ። ማይክሮዎቹን አንድ ላይ -12 አድርጌ ማስቀመጥ እችላለሁ። ከዛ በኋላ ኦቨር ላርክና ይሄኛው ኦሬዲ ቅድም እናውቀዋለን 9 times 10 to the power of -2 ማለት ነው። አሁን ወደ ሲምፕሊፋይ ወደ ማድረጉ ብንሄድ 9 በ9 ይጠፋልናል። ከዛ እዚህ ጋር ደግሞ 10 to the power of 9 እና 10 to the power of -12 ማለት 10 to the power of -3 ይመጣልናል። here we have 10 አለ። ከስር ደግሞ 10 to the power of -2 አለ። ስለዚህ ወደ ላይ ስትሄድ 10 to the power of -1 ይመጣል which is 1 ማለት ነው። 1 ኒውተን አገኘን። ኦኬ the third example አሁን እዚህ ጋር 3 ቻርጆች አንድ ላይ ቢኖሩ 2 ማይክሮ ኮሎምብ ከዛ 6 ማይክሮ ኮሎምብ እና 5 ማይክሮ ኮሎምብ ሶስቱንም ፖዚቲቭ ላርጋቸው እና the force exerted on the middle charge ማለት ነው due to the other two ተብላችሁ ልትጠይቁ ትችላላችሁ። ይሄን 1 2 ይሄን 3 ልበለው due to charge 1 and charge 3 q2 ላይ ኤግዘርት የሚደረገው ፎርስ ምን ያህል ነው ተብላችሁ ልትጠይቁ ትችላላችሁ። አሁን ቅድም የሰራውን ኤግዛምፕል ቁጥሮቹን ስለሚጠቅሙ እዚህ ጋር ሴፓሬሽኑ 30 ሴንቲሜትር እዚህ ጋር 30 ሴንቲሜትር ላድርገው። አሁን ቅድም በሁለቱ መካከል ያለውን ፎርስ አግኝተናል። ሁለቱም ፖዚቲቭ ስለሆኑ ሪፐልሲቭ ፎርስ ነው። ስለዚህ ይሄኛው ቻርጅ ይሄንን ወደዚህ ፑሽ ያደርገዋል። ኦኬ ስለዚህ ዳይሬክሽኑ ወደዚህ ነው። እዚህ F32 ልበለው። ይሄኛው ቻርጅ ይሄንን ወደዚህኛው ፑሽ ያደርገዋል። F12 ልበለው። ስለዚህ ሁለት ፎርሶች መሀለኛው ላይ አክት እያደረጉ ነው። ነገር ግን እነዚህ ሁለት ፎርሶች they are acting in opposite direction። ቅድም ካልኩሌት ስናደርግ we got this one F12 ቅድም ስንት አግኝተናል? 1 አግኝተናል። 1 ኒውተን አግኝተናል። 1 ኒውተን to the right ነው። እንግዲህ F32 ደግሞ ስንት ነው ያገኘነው? F32 1.2 we got 1.2 ማለት ነው to the left። ስለዚህ የሁለቱ ኔት ምን ይሆናል? to the right እና to the left so F32 minus F12 ይሆናል። ከትልቁ ላይ ትንሹን እንቀንሳለን that would be the net force ማለት ነው። so 1.2 ላይ ሲቀነስ 1 0.2 ኒውተን ስለዚህ 0.2 ኒውተን towards the left ይሆናል ማለት ነው። ስለዚህ ወደ ግራ ነው አክት የሚደረግበት ማለት ነው።